ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ቀለል ያለና ጤናማ ለሰውነታችን በጣም ተስማሚ የሆነ ሰላጣ በተላፒያ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮውን እያያችሁ ላይክ፣ ኮሜንት እና ሼር ያደረጋችሁ ለምታበረታቱኝ የዩቲዩብ ቤተሰቦች በሙሉ ከልብ አመሰግናለሁ። አዲሶችም እንኳን ደህና መጣችሁ። እንድጋፋችሁ አብሮነታችሁ ሁሌም የሚቀጥል አመሰግናለሁ። ወደ አሰራሩ እንሂድ። ለሰላጣው ተላፒያ ሳንም እንጠቀመው አጥቤ አድርቄ በማበስልበት ትሪ ላይ አድርጌ አዘጋጅቻለሁ። ለአሳው ማጣፈጫ የሚሆነውን ቅመሞች አዘጋጃለሁ። በጉርጓዳ ሳህን ውስጥ አንድ ሻይ ማንኪያ ደረቅ የነጭ ሽንኩርትና ፐርስሊ ጨዋለበትን አደርጋለሁ። ሁለት ሻይ ማንኪያ ሌመን ፔፐር። ለአሳው ዋነኛ የሚያጣፍጠው ይሄ ቅመም ስለሆነ ሁለት ሻይ ማንኪያ ነው የምጠቀመው። ቆንጆ በርበሬ ከሎሚ ጋር የተዘጋጀው በጣም ቆንጆ ነው ለአሳ። አንድ ሻይ ማንኪያ ደረቅ የተቀላቀለ ቅመምና አንድ ሻይ ማንኪያ ካያን ፔፐር አስገባና አዋህዳቸዋለሁ። በካያን ፔፐሩ ፋንታ በርበሬ መጠቀም ትችላላችሁ። አቀላቅዬ ያዘጋጀሁትን ቅመም አሳው ላይ በተን በተን እያደረኩ ሙሉ ለሙሉ አሳውን በቅመሙ ሸፍኗለሁ። ቅመሞቹን ነስንሼ ጨርሻለሁ። በሞቀ ኦቨን ውስጥ 350 ፋራናይት አድርጌ ለ40 ደቂቃ በስለዋለሁ። አሳው እስኪደርስልኝ ድረስ ሰላጣውን አዘጋጃለሁ። እነዚህን አትክልቶች በመጠቀም ሰላጣውን ሰራለሁ። እናንተ ያገኛችሁትን ወይም ምርጫችሁ የሆነውን የሰላጣ አይነት ተጠቅማችሁ መስራትም ትችላላችሁ። አሳውንም እንደየምርጫችሁ አድርጋችሁ መስራት ትችላላችሁ። ብዙ አይነት አማራጮች ስላሉ የመረጣችሁትን የአሳ አይነት ተጠቅማችሁ መስራት ትችላላችሁ። የተቀላቀሉትን ቅጠሎችና ቼሪ ቲማቲም ትንንሹን ቲማቲም ነው የተጠቀምኩት። በደንብ አጥቤ አዘጋጃቸዋለሁ። ፐርስሊ ወይም የድንብላል ቅጠል፣ ቃሪያ፣ ኪውከምበር ወይም ኪያርና ካሮት አጥቤ አዘጋጅቻለሁ። አንስ አንስ አድርጌ ከትፋቸዋለሁ። ካሮቱን ፈቅፍቄ ነው ማስገባው። ሰፋና ጉርጉድ ባለ ሳህን ውስጥ የከተፍኳቸውንና ካሮቱን ፈቅፍቄ አስገብቼ አደባልቀያቸዋለሁ። ሰላጣውንና ቼሪ ቲማቲሞቹን አጥቤና አድርቄ ሳህን ውስጥ አስገብቼ በደንብ አቀላቅያቸዋለሁ። የሰላጣውን ማጣፈጫ አዘጋጃለሁ። ግማሽ ሎሚ ጨምቃለሁ። ሎሚው ብዙ ውሃ ነው ያለው፣ ካንድ ሾርባ ማንኪያ ይበልጣል። የጨመኩትን ሎሚ ብርጭቆ ውስጥ አስገባለሁ። ሎሚ ውስጥ አንድ ሻይ ማንኪያ ቆንዶ በርበሬ፣ አንድ ሻይ ማንኪያ ጨው፣ አራት ሻይ ማንኪያ ማር። ማሩን ከነቀው የፈላ ውሃ ውስጥ አስቀምጨው ለአንድ ለ30 ደቂቃ የሚሆን ቅልጥ እንደማለት ነገር ብሏል። አራት ሻይ ማንኪያ የወይራ ዘይት አስገባና አዋህዳቸዋለሁ። ቆንጆ የሰላጣ ማጣፈጫ ነው ያዘጋጀሁት። ሰላጣው ላይ ሩብ ኩባያ የዱባ ፍሬ ነሰንስበታለሁ። ያዘጋጀሁትን የሰላጣ ማጣፈጫ አደርግና በደንብ አቀላቅላቸዋለሁ ሙሉ ለሙሉ እስኪዋሃዱልኝ ድረስ። ሰላጣውን አዋጄ ጨርሻለሁ። አሳውም ቆንጆ ሆኖ በስሏል። ለልጆች ላዋቂ በጣም ቆንጆና ጤናማ አሰራር ነው።
ሰላጣውንና ሳውን በዚህ መልኩ አቅርበን ተመግበናል። ለልጅ ላዋቂ በጣም ቆንጆና ጤናማ ሰላጣ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት፣ ልዩ ነው፣ በጣም ነው የምትወዱት። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑ።